ሰላም ለእናንተ ይሁን እንዴት ከርማችኋል? ዛሬ ይዤላችሁ የመጣሁት በጣም ቀላልና ጤነኛ የሆነ የምግብ አሰራር አይነት ነው። ለዛም ደግሞ የሚያስፈልገን አንድ ዝኩኒ፣ ሁለት ቲማቲም፣ አንድ ሽንኩርት፣ 6 እንቁላል፣ 1 ካፕ ከግማሽ ቺዝ ያስፈልገናል። ሌላ ደግሞ ስፒነች 2 ካፕ ስፒነች ያስፈልገናል። ሽንኩርት የተፈጨ ነጭ ሽንኩርት ሩብ ማንኪያ የሚሆን እንደፍላጎታችን ነው እና ሩብ ማንኪያ የሚሆን ቆንዶ በርበሬ። ሌላ ደግሞ ልጨምርበት እኔ ስለምወድ ነው ክራሽድ ፔፐር ነው። ይሄ እንደምንፈልገው መጠን ነው። በጣም ትንሽ ነው የማደርገው፣ ትንሽ ስፓይሲ ጣዕም እንዲሰጠው ነው። አሁን ወደ አሰራሩ እሄዳለሁ። አሁን ዝኩኒ እቆርጣለሁ። አሁን መጥበሻው ክሏል፣ ዘይት አረጋለሁ። 2 ቴብልስፑን የሚሆን አሁን ዘይቱ ግሏል። አሁን ቅመሙን ጨምራለሁ። ይህ ፔፐር ነው። እንደ ቅድም እንደነገርኳችሁ ነው፣ እንደምንፈልገው መጠን ነው የምንጨምረው። ያው ቲማቲም ጨምራለሁ። በጣም ቀላል ነው እና ቶሎ ነው ደግሞ የሚደርሰው፣ ፈጣን ነው። ለምሳም፣ ለራትም፣ ለቁርስም መጠቀም እንችላለን።
እንደዚህ ያማሰለ ትንሽ እናበስለዋለን። አሁን ዘይቱን እንጨምራለን። ቲማቲሙን በጣም አናበስለውም። አሁን እስፒናች እስከባለ አሁን ጫው አረጋግጣለሁ። ምን ይበቃኝ ይሄ? ስፒናቹ ቫይታሚኑን እንዳይጠፋ ብዙ አላበስለውም። ላይክ 2 3 ደቂቃ ብቻ ነው። አሁን እንቁላሉን እንደዚህ መጥቼ አዘጋጅቻለሁ። አሁን እንቁላል ነው አረጋግጣለሁ። እሳቱን ትንሽ እንቀንሳለን። አሁን የማደርገው ቀጥዬ ቺዝ ነው። ቺዙን ከላይ አደርግበታለሁ።
አሁን ኦቨኑን በ400 ዲግሪ ፋራናይት አብርቻለሁ። እየሞቀ ነው። አሁን ኦቨን ውስጥ ከተዋለሁ። ኦቨን ውስጥ ደግሞ ማስገባት ካልፈለግን ትንሽ ከስሩ በደንብ ትንሽ ከበሰለ በኋላ ከላዩ ቺዙ በደንብ ሜልት እንዲያደርግ የክዳን መክደን እንችላለን። ግን እኔ አሁን ኦቨን ውስጥ ነው የምከተው። ኦቨን ውስጥ በጣም ክሪስፒ ቆንጆ ሆኖ ይወጣል። አሁን ምግባችን ደርሷል። ይሄንን ይመስላል። አሁን ደግሞ እስቲ አቀራርባለሁ። ይሄን ይመስላል እንግዲህ አቀራርባለሁ። ለኪቶን ዳይት ወይም ደግሞ ሎ ካርብ ዳይት መጠቀም መመገብ የምትፈልጉ ሰዎች ይሄኛው በጣም ተመራጭ ነው። ደሲ ብዙ ካርቦሃይድሬት የለውም። አሁን ለኔና ለባለቤቴን ያቀረብኩት እንደዚህ አድርጌ ደግሞ በዳቦ አቀርባለሁ። ይሄን ይመስላል እንግዲህ። በሌላ ቪዲዮስ ከምንገናኝ ድረስ ቸር ያገናኘን። ላይክ፣ ሼር፣ ሰብስክራይብ ማድረጉን ደግሞ ከወደዳችሁት ቪዲዮን አትርሱ። ሰላም ሁኑ።